Comedian Chatu, Kwame Stand-up Comedy Show ጀመረ. እኛን ተውን የ80 ደቂቃ አዲስ የስታንድአፕ ኮሜዲ ሾው የፊታችን ማክሰኞ ካሳንቺስ በሚገኘው ራድሰን ብሉ ሆቴል ሳቅ ደግሶ ይጠብቃችኋል። እኛን ተውን በትክክል የልቦን ቁስል የሚተነፍስ አዲስ የስታንድአፕ ኮሜዲ ሾው ይምጡ። ከቅሙ በላይ ስቀው እንባውን ካይኖቹ እየጠረጉ ቆሞ ማጨብጨብ ይመኛል። ቲኬቶች በራድሰን ብሉ ሆቴል በመሸጥ ላይ ናቸው። ገመንግስት አንቀጽ 29 ማንኛውም ሰው ያለ ማንም ጣልቃ ገብነት ሐሳቡን የመግለጽ ነጻነት አለው። የፊታችን ማክሰኞ ከቀኑ በ12 ሰዓት በራድሰን ብሉ ሆቴል እንገናኝ። በ0910 023166 አሊያም በ0911 93 0247 ይደውሉ። እኛን ተውን።